ቀና አድማጮች ይህ የዋዜማ ዕለታዊ ዜና ነው ዕለት አርብ ታሳ 15214 ዓ ም ከዜናዎቹ ጋር አብርሃም ዘሪሁን ነኝ ጠቅላይ ሚኒስትር አብይ መንግሥታቸው ጦር ሰራዊቱ ወደ ትግራይ ክልል እንዳይገባ እየወሰነው በስሜት ሳይሆን የሀገሪቱን ዘላቂ ጥቅም መሠረት በማድረግ እንደሆነ ማምሻውን በማህበራዊ ትስስር ገጻቸው ባስተላለፉት መልእክት አስታውቀዋል ሰራዊቱ በአሁኑ ወቅት ወደ ክልሉ መግባቱ ህዋት ላጠም መደወጥ መድና ሴራ እንደሚያጋልጠው የጠቆሙት አብይ መንግስት አሁን የነደፈው እቅድ በጦርነት ብቻ ሳይሆን በኢኮኖሚ በዲፕሎማሲና ፕሮፓጋንዳ መስኮች ጭምር በኢትዮጵያ ላይ የተከፈተውን ሁለገብ አቀፍ ዘመቻ ለመመከት እንደሚያስችል አውስተዋል አብይ አክለውም ወደፊት ከትግራይ ክልል የሚነሳ የግዛት አንድነትና ሉዓላዊነት አደጋ ካለ ግን ሰራዊቱ ወደ ክልሉ ከመግባት የሚከለክለው ነገር እንደማይኖር አረጋግጠዋል የአሜሪካው ፕሬዝዳንት ጆ ባይደን ከቀጣዩ ወር ጀምሮ ኢትዮጵያን የአሜሪካው የአፍሪካ እድገት ተጠቃሚነት ዕድል ከሚያስገኘው የቀረጥ ነፃ ንግድ እንዳገዱ አስታውቀዋል ፕሬዝዳንቱ ኢትዮጵያን ከቀረጥ ነጻ ተጠቃሚነት ያገዱት መንግስት ከትግራዊ ህዋት ጋር ለድርድር እንዲቀመጥ የሰጡት የሁለት ወራት ማሰላሰያ ጊዜ ያለ ውጤት ካበቃ በኋላ ነው ኢትዮጵያ ላለፉት 2 አመታት የጨርቃ ጨርቅና አልባሳት ምርቶችን ወደ አሜሪካ ገበያ ከቀረጥ ነጻ በመላክ በአመት 100 ሚሊዮን ዶላር ታገኝ ነበር ፕሬዝዳንቱ በውሳኔያቸው ከኢትዮጵያ በተጨማሪ ማሊና ጊኒን ጭምር ከቀረጥ ነጻ ንግድ ተጠቃሚነት አግደዋል መንግስት በሰሜኑ ጦርነት የተጎዱ ዜጎችን መልሶ ለማቋቋም 34 ቢሊዮን ብር እንደመደበ የገንዘብ ሚኒስትር አህመድ ሽዴ አስታውቀዋል መንግስት በጦርነቱ የደረሱ ጉዳቶችን የሚያጠና ከሚኒስትር መስሪያ ቤቶች የተውጣጣ ቡድን እንዳቋቋመ ሚኒስትሩ አክለው ገልጸዋል መንግስት ለመልሶ ማቋቋሚያ ካዘጋጀው የመልሶ ማቋቋሚያ በጀት ውስጥ አብዛኛው በአለም ባንክ ድጋፍ የሚከናወን ሲሆን ቀሪው ደግሞ በአደጋ ስራ አመራር ኮሚሽን አማካኝነት ይከናወናል ተብሏል ሚኒስትሩ ይህንን የተናገሩት ሀገራዊ ህልውናን በመጠበቅ እድገትን ማዝለቅ በሚል ርዕስ በጠቅላይ ሚኒስትር ጽፈት ቤት በተካሄደ ውይይት ላይ ነው አሜሪካ የኢትዮጵያ መንግሥት ጦር ሰራዊቱን ወደ ትግራይ ክልል ላለማስገባት መወሰኑን እንደምትደግፍ በውጭ ጉዳይ ሚኒስቴር መስሪያ ቤቷ በኩል አስታውቃለች የመንግሥት ውሳኔ ለትግራዩ ጦርነት ሰላማዊ መፍትሔ ለመፈለግ ምቹ ዕድል ይፈጥራል የሚል እምነት እንዳላት የጠቆመችው አሜሪካ ሁሉም ወገኖች ግጭትን አቁመው ድርድር እንዲጀምሩ አሳስባለች አሜሪካ አክላም የኢትዮጵያ መንግስት በትግራይ ክልል ውስጥ የሚያደርገውን የአየር ድብደባ እንዲገታ ጠይቃለች የከፍተኛ ፍርድ ቤት ችሎት ዛሬ በድምፃዊ ሀጫ ሉሁንዴሳ ግድያ ወንጀል ተባባሪነቷ የተከሰሰችው ለአምሮት ከማል የሶስት ወር ስርዓት እንደተፈረደባትና ከቅጣቷ በላይ ስለታሰረች ከስር እንድትለቀቅ ማዘዙን የዋዜማ ሪፖርተር ዘግባለች ተከሳሿ ከዚህ በፊት በወንጀል ተከሳ እንደማታውቅና ልጅ አሳዳጊነቷን በመጥቀስ የቅጣት ማቅለይ አቅርባለች አቃቢ በበኩሉ በሌሊት ለተፈጸመው ግድያም ተከሳሿ ተባባሪ ሆናለች በማለት ያቀረበውን የቅጣት ማክበጃ ችሎቱ ሳይቀበለው ቀርቷል ሌሎች ሶስት ተከሳሾች ጥላሁን ያሚ ከበደ ገመቹና አብዲ አለማየሁ በቀደም ተከተል ቀደም ሲል የእድሜ ልክ ጽኑ ስርዓት የ18 ዓመት ጽኑስ ስርዓትና የስድስት ወርስ ወር ስርዓት እንደተፈረደባቸው ይታወሳል አድማጮች የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ የዋዜማን ዜናዎች በፌስቡክ ገጻችን ዋዜማ ሬዲዮ መከታተል ትችላላችሁ